ሰላም ሰላም ውድ ተመልካቾቻችን አህመድ ይባላልሁኝ በዚሁ አጋጣሚ ላይክ ሼር ሰብስክራይብ አድርጋችሁ እንዳይለየን ማለት ነው እንዳለ ዛሬም የተወሰኑ ነጥቦችን እንመለከታለን የመጀመሪያው ምንድነው ዴ ሞቭሬስ ቴረም ምንድነው የሚለው ነገር በመጀመሪያ ደረጃ እንመለከት ይሄ ቴረም ምንድነው የሚለው ነገር ስንመለከት if z is equal to r into cos theta plus I sin theta or r at angle of theta ማለት በፖላር ፎርም የተጻፈ ኮምፕሌክስ ነምበር ቢኖረን ነው የሚለን እንደዚሁ ደግሞ n is a positive integer ነው የሚለን n ደግሞ እንደዚሁ positive integer ብትሆን ነው የሚለን then ምንድነው z to the power of n ማለት ምን ማለት ነው ስንል r cos theta plus i sin theta the power of n ነው እናደርገው ያ ማለት ምክንያቱም z ማለት ምን ማለት ነው ከዚህ ጋር እኩል ነው ብለን ከላይ ተነጋግረናል z is equal to r cos theta r into ማለት ነው cos theta plus i sin theta ማለት ነው so በዚህ ቦታ ማንንም መተካት ነው r into cos theta plus i sin theta ማለት ነው በፖላር ፎርም የተገለጸው ነው የተካ ነው ከዛ the power of n ማድረግ ማለት ነው so እንዴዝ በሚሆነበት ጊዜ እንዴት አድርገን ነው መንሰራው የሚለው ነገር ስንመለከት እቺኛቱ n ተመጣና the power of n እዚች ላይ ተመጣና n ታረጋግታላችሁ ከዛ እዚህ ውስጥ ተመጣና ደግሞ በአርጉመንቱን ደግሞ እንደዙ በn ነው የምታባዙት ማለት ነው ሶ ምን ይመጣ ስንል r the power of n into እናረጋግና cos n theta ቅድም እንደነገርኳችሁ ማለት ነው አርጉመንቱን በn ታባዙታላችሁ ሞጁለሱን ወይንም ኖርሙን ደግሞ ምን ታረጋግታላችሁ ዘ ፓወር ኦፍ n አርጋችሁ ተሄዳላችሁ ነው የሚለን ሶ እዚ ላይ እንደምትመረው አር ዘ ፓወር ኦፍ n ኢንቱ cos theta n sorry cos n theta plus i sin n theta ነው የሚለን እዚ equals to r the power of n at angle of n theta ማለት ነው ይሄ እንግዲህ ዲሞቨሬስ ቴረም ተብሎ ይጠራል ዚስ ሴዝ ዛት ይለናል ይሄ ምንድነው የሚለን to take the nth power of a complex number ነው የሚለን እንግዲህ ምንድነው nth power of a complex number ለመውሰድ ምን እናረጋለን we take the nth power of the modulus ነው የሚያል ቅድም እንደነገርኳችሁ ምንድነው modulusን n the power of አድርገን እንወስደዋለን ከዛ እንደገና ደግሞ ያንን ያገኘነው modulus ምን እናደርገዋለን multiply the argument by n ነው የሚለን ያገኘነው theta እንደገና ወይንም argumentታችንን በ n ስናባዛው የሚመጣው value ተመሳሳይ ነው የሚሆነው ነው so z the power of n ማለት ምን ማለት ነው r the power of n cos n theta plus i sin n theta ብላችሁ ተወስዱታላችሁ ማለት ነው ኦኬ ሌላው ምንድነው ኢውለርስ ፎርሙላ ማለት ነው የሚለው ነገር እንመከት ኢውለርስ ፎርሙላ ማለት ነው የሚለው ነገር ስንመለከት ደግሞ ዘ ኮምፕሌክስ ነምበር ዚ ኢዝ ኢኳልስ ቱ አር ኢንቱ ኮስ ቴታ ፕላስ አይ ሳይን ቴታ ማለት ነው ይሄ እንግዲህ ከዚህ ቀደም እንደምናውቀው በፖላር ፎርም የተገለጸ ነው ካን ቢ ሪተን ኢን ኤክስፖኔንሻል ፎርም ነው ይሄን እንግዲህ በፖላር ፎርም የተጻፈውን ወደ ኤክስፖኔንሻል ፎርም የመቀየረው መንገድ ኢውለርስ ፎርም ማለት ነው ሶ z is equal to r is a power of i theta ማለት ነው which is called euler's formula ተብሎ ይጠራል እንግዲህ ዚን አሁን r cos theta plus i sin theta sorry r into አደረግና cos theta plus i sin theta የነበረውን ወይንም በpolar form የተጻፈውን በexponential form በዚህ መልኩ መጻፍ ይችላል ነው ያ ማለት r into cos theta plus i sin theta ማለት በሌላ አነጋገርን ማለት ነው r is a power of አይ ቴታ ማለት ነው ይሄ እንግዲህ ዩለርስ ፎርሙላ ነው ሶ ላይ ያወራ ነው z ዘ ፓወር ኦፍ n ማለት ሳምን ማለት ነው በዩለርስ ፎርሙላ ስንል z ዘ ፓወር ኦፍ n ማለት ነው r ዘ ፓወር ኦፍ n cos n ቴታ plus i sin n ቴታ ማለት እንደሆነ እዚህ ላይ ቅድም አውርተናል አይደለ ይሄንን በዩለርስ እንዴት እንገልጸዋል ስንል ምንድነው r ዘ ፓወር ኦፍ n times e ዘ ፓወር ኦፍ j ቴታ እንላለን እዚህ ላይ j ቴታ ሳይሆን i ስለሆነ እየተጠቀምን ያለ ነው እዚህ ላይ i ታረጋግታላችሁ ማለት ነው እዚህ ላይ i ነው so r the power of e theta ብላችሁ ትወስዱታላችሁ that is what e the power of i theta ማለት ነው ከዚህ ጋር እኩል ነው ነው ይሄን በግልጽ ማወቅ ይጠበቅባችኋል ማለት ነው so e the power of i theta ማለት ነው cos theta plus i sin theta ጋር እኩል ነው ነው ይሄ እንግዲህ ዩለርስ ፎርሙላ ይሄን ነው ሪሌት የሚያደርገው ማለት በፖላር ፎርም የተጻፈው በኤክስፖኔንሻል ፎርም እንዴት እንደሚጻፍ ነው የሚነግረን ነው ኤግዛምፕል እንመልከት እስኪ example ስንመለከት is a power of i pi ማለት value ስንት ነው ስንል ምን ማለት ነው cos theta sorry cos pi plus i sin pi ማለት እንደሆነ እናቃለን ይሄን ፎርሙላ እየተጠቀምነው ማለት ነው so cos pi ማለት minus 1 ነው sin pi ማለት ደግሞ 0 ነው so minus 1 plus 0 is equals to minus 1 ይመጣልናል ማለት ነው ስለዚህ የዚህን expression value ማምጣት ይችላል ማለት ነው is a power of i pi ማለት ነው minus 1 እንደሆነ በዚህ መልኩ አሳየን ነው ሌላው ምንድነው is a power of minus 1 plus i pi over 2 የሚለውንስ value ስንት ነው የሚለው ነገር ስንፈልግ is equals to እና is a power of minus 1 times እናደርግና is a power of i pi over 2 ነው የምናደርገው ምክንያቱም በ
ቁጥሮች ለምሳሌ አሁን እዚህ ላይ ልንገራችሁ a is the power of እናደርገውና a is the power of b ከዛ በኋላ times እናደርገውና አሁንም a times a is the power of ማለት ነው a is the power of c ማለት ነው a as a common ተወስዱትና ከዛ በኋላ b እና c ደግሞ ተደምሯቸዋላችሁ ማለት ነው ስለዚህ በዚህ ፎርሙላ ተጻፈ ይሄንን የመበታተን ስራ ነው የሰራ ነው ማለት ነው ስለዚህ is the power of minus 1 times is the power of i pi over 2 ይመጣልናል ነው so is the power of minus 1 times ይሄንን እንደገና ደግሞ ይችኛቱን ልብበሉ ይችኛቱን ደግሞ is the power of i pi over 2 የሚለውን ደግሞ በማን ፎርም እንጽፋዋለን cos theta plus sin i sin theta በሚለው ፎርም እንጽፋዋለን ማለት ነው so the like is the power minus 1 cos pi over 2 plus እናደርግና ዝላይ ልብበሉ i ያለው ዝላይ i ያለው so plus i sin pi over 2 እናደርጋለን ማለት ነው ከዛ በኋላ ምንድነው cos pi over 2 ማለት cos 90 ዲግሪ ማለት ነው 0 ነው የሚመጣው so ዝላይ 0 ሲደመር እናደርግና 1 over e ማለት is the power minus 1 እንደሆነ ግልጽ ነው ሌላው ፕላስ አደረግና ከዛ i sin pi over 2 ነው sin pi over 2 ወይንም sin 90 ዲግሪ ማለት ደግሞ 1 ነው so i times 1 እናደርጋለን ከዚያ በኋላ ምንድነው 0 ሲደመር i ማለት ምን ይመጣልናል i ይመጣልናል አይደለ so 1 over e ከዛ times i እናደርጋለን so is equal to 1 over e ይመጣልናል ነው የሚለን እዚ ላይ i እንዳለው ግልጽ መሆን አለበት እዚ ላይ i ብለን እንጽፋለን ማለት 1 over 2 sorry 1 over e አይ ብለን በዚህ መልኩ ሲምፕሊፋይ እናደርጋለን ማለት ነው ሶ ይሄንን ካወራን ምንድነው ይሄን ታክል ካወራን እዚህ ላይ ቀጣይ የምናየው ምንድነው if z1 is equal to r sorry r1 is the power of i theta የሚለን theta1 ማለት ነው እንግዲህ ይሄን ምንድነው z1ን በዚህ መልኩ እንጽፋዋለን በeuler's formula ማለት ነው ይሄኛውን z2ን ደግሞ በዚህ መልኩ እንጽፋዋለን ማለት ነው ከዚያ በኋላ ምንድነው z1 times z2 ማለት ነው normally modulusochun nabazachawalen kaza is the power of i into theta 1 plus theta 2 no minnarago ihe normally sitabazut miimeta value ihe na behen sitabazut min manatno is the power of i theta 1 na is the power of i theta 2 mat bezacho temasasay silewona andun bestochdu na poweracho idemeral manatno lelaw r1 na r2 demo ibazalu no ihe minen ihe betam simplify no kemojulachum lay memelket tichilalachu ሌላ ሁለተኛ ደረጃ z1 over z2 is equal to r1 over r2 is the power of i theta 1 minus theta 2 ይሄም በጣም ግልጽ ነው ብዙም አይከብድም z2 different from 0 ነው ምክንያቱም z2 is equal to 0 ሆነ ማለት it is undefined ስለሚመጣብን ማለት ነው ኦኬ ሌላው ምን እንመለከተው ምንድነው roots of complex number ወይንም excretion of roots ማለት ምን ማለት ነው የሚለውን ነገር እንመለከታለን ማለት ነው ኦኬ እንመለከት እስቲ suppose ነው የሚለን እንግዲህ በነገራችን ላይ roots of complex numbers ማለት ነው የcomplex numbersዎችን roots እንፈልጋለን ማለት ነው ወይንም solution ማለት ነው ወይንም በሌላ አነጋገር ምንድነው complex number የሆነ complex number ይሰጠንና የዛን root ፈልጉ ነው የምንባለው ማለት ነው so ያን እንዴት እንፈልጋለን የሚለውን ነገር አሁን እንመለከታለን ማለት ነው ምንድነው suppose ይለናል እንግዲህ suppose z not is equal to r not is the power of i theta not ቢሆን ማለት ነው ይሄ እንግዲህ በeuler's formula የተጻፈ form ያለው z not ቢሰጠን ነው የሚለን እንግዲህ ይሄ z not ታዲያ ምንድነው is the nth root of non complex number non zero ማለት ነው non zero complex number z is equal to r is the power of i theta ነው ይሄ እንግዲህ z not የሚባለው ምን ማለት ነው the nth root of ዚ ማለት ነው የዚህኛው ዜድ ወይንም የዚህኛው ኮምፕሌክስ ነምበር ኤንዝ ሩት ነው ተብሎን ቢሆን ማለት ነው ሳፖዝ ብናደርግ where n is greater than or equal to 2 ነው የሚለን የኤን ዋጋ ደግሞ ምንድነው ከሁለት እና ከዚያ በላይ መብለጥ አለበት ምክንያቱም ምን መሰላችሁ ስኩዌር ሩት ኪዩብ ሩት ፎርዝ ሩት ፊፍዝ ሩት ይያለ ነው እንጂ ለነድ የምችለው ከ አንድ ብናደርግ አሁን ራሱ ቁጥሩ ስለሚሆን ማለት ነው ስለዚህ n greater than or equal to 2 የተባለው ለዚያ ነው ማለት ነው ስለዚህ እንግዲህ ልበበሉ z not ምንድነው የማን n root ነው ብለን ነው suppose ያደረግነው የz ማለት ነው z ደግሞ ምንድነው r is the power of r is the power of i theta ማለት ነው z not የሚባለው ደግሞ ምንድነው r not is the power of i theta not ነው ይሄ እንግዲህ እንዴት እንፈልጋለን የምትለውን ፎርሙላ ሾው ለማድረግ ይሄን ሁሉ ይሄን ያለ ነው ማለት ነው ዘን z not the power of n ማለት ነው z equals to z ማለት ነው ያን በሌላ አነጋገር ምን ማለት ነው
ይሄ ዜድ ኖት የዚህኛው ኤንዝ ሩት ሆነ ማለት ነው ይሄኛውን ይሄኛውን ኤንዝ ግዜ ወይንም ኤንዝ ዘ ፓወር ኦፍ ስናደርገው ይሄንን ቁጥር ዚ ኖትን ኤንዝ ዘ ፓወር ኦፍ ስናደርገው መልሶ ማን መስጠት አለበት ዚን ይሰጠናል ማለት ነው ኦር ደግሞ ምን ማለት ነው ይሄ ዚ ኖት ማለት ነው ዘ ኤንዝ ሩት ኦፍ አርጋችሁ ዝ ላይ ዘ ኤንዝ ሩት ኦፍ አርጋችሁ ዜድ ማለት ነው ይሄንችኛቱን ኤን ታጠፋትና ማለት ነው ሶ ሁለቱ ማገላለጽ ተመሳሳይ ነው which implies that ይላል ይሄ ምንድን ነው የሚያመለክተን የሚለው ነገር ስንመለከት ምንድን ነው በዚህ ኖት ቦታ ማንን እንተካለን አር ኖት ኢዝ ፓወር ኦፍ አይ ቴታ ኖት እንተካለን ማለት ነው ሶ ስንተካውን ይመጣልና አር ኖት ዘ ፓወር ኦፍ ኤን ኢዝ ፓወር ኦፍ አይ ኤን ቴታ ኖት ይመጣልናል ማለት ነው ይሄን እንግዲህ ዚ በዚህ ኖት ቦታ አር ኖት ኢዝ ፓወር ኦፍ አይ ቴታ ኖት ስናደርገው ከዛ በኤን ፓወር ስናደርገው ማለት ነው ከዛ በኋላ አር ምን ይሆናል አር ዘ ፓወር አር ኖት ዘ ፓወር ኦፍ ኤን ይመጣል ከዛ ኢዝ ፓወር ኦፍ አይ ቴታ ኖት የነበረው በኤን ይባዛል ማለት ነው ፓወሩ ነው ልብ በሉ ከዛ ኢዝ ፓወር ኦፍ አይ ኤን ቴታ ኖት ኢዝ ኢኳልስ ቱ አር ኢዝ ፓወር ኦፍ አይ ቴታ ይመጣል ማለት ኖርማሊ ዜድን ራሱ ይሄንን ነው የምንተካው ነገር ግን ዚ ኖት ዘ ፓወር ኦፍ ኤን ኢዝ ኢኳልስ ቱ ዚ ነው የሚሆነው ማለት ነው ምክንያቱም ይሄ ዚ ኖት ማለት ነው የዚህኛው ኤንዝ ሩት ስለሆነ ማለት ነው ስለዚህ ይሄንን ግልጽ መሆን አለበት ነው ያ ማለት በሌላ አነጋገርም ማለት ነው ይሄ ዚ ኖት ዘ ፓወር ኦፍ ኤን ስናደርገው ማን መስጠት አለበት ዜድ መስጠት አለበት ነው ያንን እየተከተልን ያለ ነው ነው ሶ ዳይሬክት ሳብስቲቱት እናደረግነው ከዚያ በኋላ እያየን እንሄድ ማለት ነው ሶ እዚህ ላይ እንግዲህ እነዚህ ቁጥሮች እኩል ናቸው ከተባለ ማለት ነው ልብ በሉ እዚህ ላይ እነዚህ ቁጥሮች እኩል ናቸው ከተባለ ምንድነው ይሄ አር ኖት ዘ ፓወር ኦፍ ኤን ከማን ጋር እኩል መሆን አለበት ከአር ጋር እኩል መሆን አለበት ማለት ነው ምክንያቱም ዘያር ኢኳል ተብለን ስላልን ማለት ነው ሶ እነዚህ ቁጥሮች እኩል እንዲሆኑ ምን መሆን አለበት አር ኖት ዘ ፓወር ኦፍ ኤን ከማን ጋር እኩል መሆን አለበት ከአር ጋር በተመሳሳይ ሁኔታ ደግሞ ምን ማለት ነው ይሄኛው ቁጥር እንደገና ደግሞ ኢዝ ፓወር ኦፍ አይ ኤን ቴታ ኖት ከማን ጋር መሆን ምን ማለት እኩል መሆን አለበት ኢዝ ፓወር ኦፍ አይ ቴታ ጋር እኩል መሆን አለበት ነው ስለዚህ እንጻፈው እስቲ ይሄው እንግዲህ ልብ በሉ ኢዝ ፓወር ኦፍ አይ ቴታ ኖት ኢዝ ኢኳልስ ኢ ዘ ፓወር ኦፍ አይ ቴታ ሆነ ማለት ነው በዛቸው ተመሳሳይ ስለሆነ እኩል እንዲሆኑ ምን ማድረግ ነው ይሄ ፓወራቸውን ብቻ ነው ኮንሲደር የምናደርገው ልብ በሉ ዝላይ ምክንያቱም በዛቸው ተመሳሳይ ነው ዝላይም ኢ ነው ዝላይም ኢ ነው ስለዚህ እኩል የምናደርገው ምንድነው ፓወሮቹን ነው ማለት ነው ወይንም ኢንዴክሶቹን ነው እኩል የምናደርገው ማለት ነው ስለዚህ በዚያ መልኩ ነው እየሰራን ያለ ነው ስለዚህ ምን እናደርጋለን n ቴታ ኖት እናደርጋለን ምክንያቱም ዝላይ አይ ነው ዝላይም አይ ነው ስለዚህ ምንም ችግር የለው ማለት ነው እዚህ ኢኳልስ ቱ ቴታ ፕላስ 2 ፓይ ኬ እናደርጋለን ይሄ 2 ፓይ ኬ መጨመር ምንድነው ምንም አዲስ ነገር የለውም ፔሪዲክ ስለሆነ 2 ፓይ ኬን ጨመርንበት ማለት ነው ሮቴሽኑ ይጨመራል እንጂ ምንም አዲስ ነገር የለውም ነው ኦኬ እንቀጥል እስቲ ቴታ ኖት ኢዝ ኢኳልስ ቱ ቴታ ኦቨር n ፕላስ 2 ፓይ ኬ ኦቨር n ነው ያ ማለት ምን ማለት ነው ይሄንን ኦቨር n ዝላይ መተን ከዛ ደግሞ ቦሳይድስ ኤን ኤን ማድረግ ማለት ነው ምን ማለት ነው እኛሁን ቴታ ኖትን መፈለግ ነው እና ይፈልግ ነው ማለት ነው ስለዚህ ቴታ ኖትን በዚህ መልኩ አገኘን ማለት ነው ቴታ ኖት ኢዝ ኢኳልስ ቱ ቴታ ኦቨር ኤን ፕላስ 2 ፓይ ኬ ኦቨር ኤን ብለን አገኘን ማለት ነው ዜርፎር ምንድነው ዜርፎር ዚ ኖት ኢዝ ኢኳልስ ቱ ምን ብለን እንጽፋለን ማለት ነው እንግዲህ ዚ ኖት ማለት ነው አር ዘ ፓወር ኦፍ እናረጋግና አር ዘ ፓወር ኦፍ 1 ኦቨር ኤን እናረጋግ ለምን ይሄ ከየት መጣ ብላችሁ ልጠይቁ ትችላላችሁ አሁን ኖርማል እየተጠቀምን ያለ ነው የትኛው ነው ይሄን ነው እየተጠቀምን ያለ ነው ልብ በሉ እዚህ ላይ ነው እየተጠቀምን ይሄን ነው እየተጠቀምን ያለ ነው ያ ማለት አር ኖት ከማን ጋር እኩል ነው ስንል ይሄ አር ዘ ፓወር ኦፍ ኤን ኦቨር ሶሪ አር ኖት ዘ ፓወር ኦፍ ኤን ማለት ነው ይሄ በሌላ አነጋገር ይሄንን እኩል ይሆናል ትሉና ኢምፕላይስ እንበለውና ማለት ነው አር ኖት ከማን ጋር እኩል ይሆናል ማለት ነው አር ኖት ከማን ጋር እኩል ይሆናል አር ዘ ፓወር ኦፍ ይሄ አር ኖት በሉትና ይሄ አር ኖት ነው ከማን ጋር እኩል ይሆናል እንደገና ላጥፋውና እንደገና ልጻፍላችሁ ይሄ ማለት ከማን ጋር እኩል ይሆናል እዚህ ላይ ኢምፕላይስ ልበለውና ይሄንን አር ኖት እንበለው ይሄንን አር ኖት እዚ ኢኳልስ ቱ እንልና ምን ማለት ነው አር ዘ ፓወር ኦፍ 1 ኦቨር 1 ኦቨር ኤን ይሆን ይመጣልናል ማለት ነው ያ ማለት አር ኖት ዘ ፓወር ኦፍ ኤን ከአር ጋር እኩል ነው ማለት ነው አር ኖት ከማን ጋር እኩል ነው አር ዘ ፓወር ኦፍ 1 ኦቨር ኤን ጋር እኩል ነው ሶ በቀጥታ በአር ኖት ቦታ ማን እንተካለን አር ዘ ፓወር ኦፍ 1 ኦቨር ኤን እንተካን ልክ እዚ ላይ እንደምትመለከቱት ማለት ነው ከዛ ኢ ዘ ፓወር ኦፍ አይ ቴታ ኖት ይለናል አይደለ ከዛ በቴታ ኖት ቦታ ማን እንተካለን ይሄንን ቦታ ይሄንን እንተካለን ማለት ነው ቴታ ኦቨር ኤን ፕላስ 2 ፓይ ኬ ኦቨር ኤን የሚለውን በቴታ ኖት ቦታ እንተካለን በቀጥታ ስንተካው ይሄ ቫልዩ ነው ይመጣል ስለዚህ ዜድ ኖት ወይንም ሩትስ ኦፍ
ዜድ ማለት ምን ማለት ነው? በዚህ መልኩ መስራት እንችላለን ማለት ነው። ዛት ኢዝ ዋት ዘ ኤንዝ ሩት ኦፍ ዚ ማለት ነው። የዜድ ምንድነው? ኤንዝ ሩት ነው ማለት ነው። ስለዚህ ምክንያቱም መጀመሪያ ላይ ራሱ ይሄንን ሌት ብለን ይሄር ነው ምንድነው ወይንም ሳፖዝ አድርገን ይሄር ነው ይሄኛው የማን ሩት ነው? ዘ ኤንዝ ሩት ኦፍ ዚ ኢዝ ኢኳልስ ቱ አር ዘ ፓወር ኦፍ አይቴታ በሚለው ቦታ ኤንዝ ሩት ነው ተብን ስለተነገረን ማለት ነው። ስለዚህ እቺ በጣም አስፈላጊ ፎርሙላ ናት። እቺን እየተከተልን ነው የምንሄደው። ከዛ የኤን ቫልዩ ምን ማለት ነው ስንል ኤን ኢዝ ኢኳልስ ቱ ሩቱ ነው። ኤንዝ ሩት አይደል የተባለ ነው። ስኩዌር ሩት ኦፍ ሰብለን ስንጠየቅ ወይንም ሁለት ሩት ስንባል የኤን ቫልዩ ሁለት ይመጣል። ከዛ ደግሞ ዘ ኪዩብድ ሩት ኦፍ ሰብለን ስንጠየቅ ሶስት ይመጣል። ዘ ፎርዝ ሩት ስንባል አራት ይሆናል። ዘ ፊብዝ ሩት ስንባል አምስት እያለ ይቀጥላል ማለት ነው። አብቱ ኤን ማለት ነው ማንኛውም ኢንቲጀር ፖዚቲቭ ኢንቲጀር ነገር ግን ግሬተር ዛን ኦር ኢኳል ቱ 2 ነው የሚለን እዚህ ላይ እንደምትመለከቱት ማለት ነው። ሌላው ምንድነው ኬሳ ምን ማለት ነው የሚለው ነገር ስንፈልግ ደግሞ ኬ 0 1 2 እያለ አብቱ ኤን ማይነስ 1 ማለት ነው። ለምሳሌ አሁን የኤን ዋጋ ወይንም ኪዩብድ ሩት ፈልጉ ከተባል የኬ ዋጋ ከማን ነው እስከ ማን ድረስ ነው የሚሄደው? 0 1 2 0 1 ሁለት ድረስ ብቻ ነው የሚሄደው ማለት ነው። ያ ማለት የኤን ዋጋ ስንት ነው? 3 ነበር አይደለ? 3 ሲቀነስ 1 ሁለት ይመጣልና ስለዚህ እስከ ሁለት ድረስ ነው የሚሄደው። ምክንያቱም መነሻችን ከዜሮ ስለሆነ ማለት ነው። ዜሮ ዋን ቱ እያል ከዛ በኋላ እንቆማለን ማለት ነው። ስለዚህ ዘ ፎርዝ ሩት ብንባል ግን ምንድን ይመጣል? በኤን ቦታ አራት ስተኮት አራት ሲቀነስ አንድ ማለት ሶስት ነው። ስለዚህ እስከ ሶስት ድረስ ይሄዳል ማለት ነው። ዜሮ አንድ ሁለት ሶስት እያል ዜሮ ከዜሮ መነሳታችን ልብ ማለት አለባችሁ ነው። ይህንን በደንብ መገንዘብ አለብን። ጀነራሊ ነው የሚለን እንግዲህ ጀነራሊ እንዴት እንፈልጋለን የሚለውን ነገር ስንመለከት ምንድን ነው ሲኬ is equal to r the power of 1 over n is the power of i into theta over n plus 2 pi k over n ማለት ነው። ኖርማል ይሄን ፎርሙላ እየተጠቀምነው በዚህ ኖት ቦታ ማን ተካ ነው ck ማለት ነው። ዲፔንድ የሚሆነው k ላይ ስለሆነ በአብዛኛው ማለት ነው። ምክንያቱም n already የተሰጠን ቫልዩ ነው። ለምሳሌ ዘ ኪዩብድ ሩት ስንባል የn ዋጋ 3 ነው። ስኩዌር ሩት ስንባል የn ዋጋ 2 ነው። ከዛ ግን የምናገኛቸው ቫልዩዎች የk ቫልዩ ማለት ነው የk ቫልዩ አፕ ቱ n ማይነስ 1 ድረስ ስለሚሄድ ck ያልነው ለዛ ነው። ck is equal to r the power of 1 over n is the power of i theta over n plus 2 pi k over n ብለን እንሄዳለን። so ይሄ በሌላ አነጋገር ማለት ነው is the power of i theta over n plus 2 pi k over n ማለት በፖላር ፎርም ሲጻፍ ምን ይመጣል? ዩለሩ ወደ ፖላር ፎርም ስንገልጸው ልክ በዚህ ፎርም ይጻፋል ማለት ነው። እኛ ግን እንጠቀመው ይሄ ቀላል ስለሚሆን ዩለሯን እንጠቀማታለን ማለት ነው። where k is what 0 1 2 3 sorry 1 2 3 0 1 2 3 4 እያለ up to n minus 1 ድረስ እንደሚሄድ ማወቅ ይጠበቅብናል ነው የምንለው። ኦኬ እስቲ ኤግዛምፕል እንነሳና ይሄን ሌክቸር እናጠናቅ። ኤግዛምፕላችን ምንድነው? ፋይንድ ዘ ስኩዌር ሩት ኦፍ ዘ ኮምፕሌክስ ነምበር ዚስ ዋን ነው የሚለን። ዚ ኢዝ ኢኳልስ ቱ 1 ማይነስ ስኩዌር ሩት ኦፍ ሶሪ ዘ ስኩዌር ሩት ኦፍ 3 አይ ነው የሚለን። ይሄን የዚህን ኮምፕሌክስ ነምበር ምን እንፈልጋለን? ስኩዌር ሩት እንፈልጋለን ነው የሚለን። እንዴት እንፈልጋለን? ይሄን ፎርሙላ በመከተል ነው የምንሄደው። አብረን እንመለከተው። ኦኬ ፋይንድ ዘ ስኩዌር ሩት ኦፍ ነው ይሄን ጥያቄው መልሰን እንሄዳ የደገም ነው። ሶ የመጀመሪያው ምንድነው? ማግኒቱድ መፈልጋለን። ምክንያቱም አር መፈልጋለብና ምክንያቱም ከዚህ ቀደም እንዳየ ነው ምንድነው የአር ዋጋ አስፈልገናል። ስለዚህ የአር ዋጋ ምን ፈልገው እንዴት ነው ዜድን በመፈለግ ዘ ሞጁለስ ኦፍ ዜድ ማለት ነው። ዘ ሞጁለስ ኦፍ ዚ ማለት ዚ ኢኳልስ ቱ አር ማለት ነው በዚህ ጊዜ። ስለዚህ አርን በዚህ መልኩ አገኘን ማለት ነው። የዚህ ሞጁለስ እንሰራ 1 ስኩዌር ፕላስ ስኩዌር ሩት ኦፍ 3 ስኩዌር እናደርገውና ከዛ ስኩዌር ሩት ስንከተው የሚመጣው ቫልዩ 2 ይመጣልናል ማለት ነው። ኦኬ ሁለተኛ ደረጃ የምንፈልገው ነገር ምንድነው? ፕሪንሲፓል አርጉመንትን እንፈልጋለን ማለት ነው። ፕሪንሲፓል አርጉመንታችን እንዴት ነው የምንፈልገው ስንል ኦልሬዲ እዚህ ላይ ልብ በሉ ከዚህ ቀደም እናውቃት ፎርሙላ አለች አይደለ? ከዚህ ቀደም እናውቃት ፎርሙላ ማለት ነው። ያቺን ፎርሙላ ምንድነው ቺኘቱ ፕላስ ነው ፕላስ ወይንም የኤክስ ቫልዩ ፖዚቲቭ ስለመጣ የዚህኛው ማለት ነው ኖርማሊ የአርጎፍ ዜድ ወይንም ፕሪንሲፓል አርጉመንታችን ምንድን ነው የሚሆነው ከአልፋ ጋር እኩል ነው የሚሆነው። ሶ ቴታ ዚ ኢኳልስ ቱ በዚህ ጊዜ ቴታ ብለን ሄር ነው ኦር ደግሞ እናንተ አልፋ ብላችሁ ምርት ትችላላችሁ። ዚ ኢኳልስ ቱ ታን ኢንቨርስ ኦፍ ብላችሁ አድርጋችሁ ከዛ በኋላ ይሄን ምን ማድረግ ነው ታን ኢንቨርስ ኦፍ እንልና ማይነስ ሩት 3 ኦቨር 1 እናደርገውና ማይነስ ሩት ማይነስ ታን ኢንቨርስ ኦፍ
root 3 ይመጣልና ከዛ ዚ equals to minus pi over 3 ይመጣልና ማለት ነው። ይሄን እንግዲህ ስለ principal argument በደንብ ስለአወራን እዛ ላይ መመልከት ትችላላችሁ ማለት ነው። ኦኬ እንግዲህ ዋናው ፎርሙላችን ይሄ ነው ck equals to r the power of 1 over n into አደረግንና ከዛ e the power of i theta over n plus 2 pi k over n ነው የሚለው። የn ዋጋ እንግዲህ 2 ነው ምክንያቱም ልብ በሉ ዝለ square root ነው የተባለው። square root ማለት ነው 2 ማለት ነው። so በn የn ዋጋ 2 አደረግን ነው ምንወስደው። ሌላው የn ዋጋ 2 ሆነ ማለት ነው የk ዋጋ ደግሞ 0 እና 1 ድረስ ነው የሚሄደው ማለት ነው ምክንያቱም n minus 1 ድረስ ነው ምንሄደው። so 0 እና 1 ነው የምንወስደው ነው። ኦኬ እንግዲህ እንተካካስቲ ck equals to በn ቦታ ነው አሁን መጀመሪያ ላይ የምንተካው በn ቦታ 2ን ስንተካም ይመጣልና 1 over n ነበር አይደለ r ወይንም ሞጁለርሳችን ስንት መጥቶልና 2 ላይ አመጣነው። so to the power of 1 over 2 is the power of i into minus pi over 3 እናደርጋለን። ይሄ የቴታ ቫልዩ አመጣተናው አለ ዝለይ ፕሪንሲፕል አርጉመንታችን ማለት ነው። over 2 እናደርጋለን ምክንያቱም የn ዋጋ 2 ስለሆነ ማለት ነው። ልበሉ የn ዋጋ ወዝ ላይ 2 ነው ሲደመር እናደርግና 2 pi k over 2 አድርገን ወሰርነው ምክንያቱም እቺ 2 ደግሞ አሁን ከየት መጣች ብላችሁ ብትገምቱ የn ዋጋ ነው 2 ነው የተካነው ነው። ከዚያ በኋላ ምንድነው የምናደርገው ስንል 2 the power of 1 over 2 normally modulus of our complex number ነው ያደረግነው። ከዛ is the power of normally ምንድነው ዝላ እየሰራን ያለ ነው የመሰባሰብ ስራ ነው የሰራነው minus pi over 3 over 2 ማለት ነው minus pi over 6 ነው የሚመጣው። ከዛ plus 2 pi k over 2 ይመጣልናል። ከዚያ በኋላ ምንድነው የምናደርገው ይሄ 2 the power of 1 over 2 ማለት ነው square root of 2 ማለት እንደሆነ እናቃለን። so square root of 2 times is the power of i into minus pi over 6 plus pi k ይመጣልናል ማለት ነው። ስለዚህ በዚህ መልኩ ነው መገንዘብ ያለብን። ይሄ pi k ከየት መጣ? ይሄ ሁለቱን በሁለት ታጣሁት ከዚያ በኋላ pi k የሚለው ቫልዩ መጣልን ነው የምንለው። ከዚያ በኋላ ምንድነው የk ቫልዩን እየተካን መልሳችንን ማግኘት ነው። ምንም አዲስ ነገር የለም። የk ቫልዩ 0 ሲሆን ምን ይመጣል? ሲኖት እንበለው በk ቦታ 0ን ስንተካ ማለት ነው። ሲኖት ኢዝ ኢኳልስ ቱ እናደርግና ወይንም ሲ 0 ኢዝ ኢኳልስ ቱ እናደርግና ስኩዌር ሩት ኦፍ 2 ታይምስ ኢዝ ዘ ፓወር ኦፍ አይ ኢንቱ እናደርግና ማይነስ ፓይ ኦቨር 6 ፕላስ 0 ነው የምናደርገው ምክንያቱም የኬ ዋጋ ዝ ላይ 0 ስለሚመጣ ማለት ነው። ከዛ በኋላ ኤም ፓይ በአጠቃላይ ይዞት 0 ይመጣል ማለት ነው። ከዚያ በኋላ ምን ይመጣ ምንይመጣልና ስኩዌር ሩት ኦፍ 2 ኢዝ ዘ ፓወር ኦፍ አይ ማይነስ ፓይ ይመጣላችኋል። ከዚያ በኋላ ይሄንን ወደ ፖላር ፎርም ትቀይሩታላችሁ ማለት ነው። ለምን ወደ ፖላር ፎርም መቀየር አስፈለገ? በኤፕ ወይንም ኤክስ ፕላስ ዋይ አይ ፎርም መጻፍ እንድንችል ነው ያንን የምናደርገው ማለት ነው። ሶ ኢዝ ኢኳልስ ቱ square root of 2 cos minus pi over 6 plus i sin minus pi over 6 አድርገን ነው የምንወስደው። ይሄን እንግዲህ ይሄኛው is the power of i minus pi over 6 ማለት ከማን ጋር እኩል ነው? ከዚህ ጋር እኩል ነው። cos minus pi over 6 plus i sin minus pi over 6 ጋራ ተመሳሳይ እንደሆነ Euler's formula ያስረዳናል። ኦኬ እንግዲህ አንድ ነገር ማወቅ ይጠበቅብናል። ይሄን እንግዲህ sin minus pi over 6 እና cos minus pi over 6 የሚለው ቫልዩ አለ አይደለ? ይሄ cos minus pi over 6 ማለት cos ማለት cos ቴታ ወይንም cos function የሚባለው even function ነው። ስለ even function እና ስለ odd function በደንብ ታውቃላችሁ ብዬ ገምታለሁ። ይሄኛው ደግሞ sin function ደግሞ ምንድነው odd function ነው። ለምሳሌ አሁን even function odd እና even function መሆናቸውን እንመለከት። sin minus sin of minus ቴታ ማለት ከማን ጋር እኩል ነው? minus ዋት ወጣና minus sin ቴታ ጋራ እኩል ነው። ይሄ እንግዲህ odd function በሚሆነው ስለሆነ ነው ይሄን የመጣልን ነው። ስለ ትሪጎኖሜትሪ በደንብ ስለምታውቁ ነው። odd ደግሞ ስለ function ወደፊት ስንሄድ የምናየው ነገር ነው የሚሆነው function ላይ ትሪጎኖሜትሪክ ስንመለከት። ሌላ cos minus pi ማለት sorry cos minus theta ማለት ከcos theta ጋራ እኩል ነው። ይሄ ማለት ነው even function ማለት ነው። እዚ ላይ ማይነስ የለውም ልበሉ። ይሄ እንግዲህ even function ስለሆነ ነው ይሄን ፎርም የሚይዘው። ሌላው tan of እዚ ላይ ልበሉ ከዚህ ቀደም ያየነው ምናልባት ሊኖር ይችላል ታን ኢንቨርስ ኦፍ ምናምን የሚል ነገር ተመልክተን ሊሆን ይችላል። ኦር ደግሞ ለወደፊት የምንመለከተው ነገር ይኖራል። እዛ ላይም በደንብ መገንዘብ አለብን። ይሄ ግን ኢንቨርስ ፈንክሽን ሳይሆን ኖርማል ፈንክሽን ነው እያየን ያለ ነው። ታን ኢንቨርስ ታን ኦፍ ማይነስ ቴታ ማለት ነው ማይነስ ታን ቴታ ጋራ እኩል ነው ወይንም ኦር ፈንክሽን ነው ማለት ነው። ስለዚህ እዚህ ላይ ምን እናደርጋለን ማለት ነው ኮዝ ማይነስ ፓይ ኦቨር 6 ማለት ከማን ጋር እኩል ነው? ኮስ ፓይ ኦቨር 6 ጋር ተመሳሳይ ነው። ሳይን ማይነስ ፓይ ኦቨር 6 ማለት ነው ከማን ጋር እኩል ነው? ማይነስ እናደርግና ሳይን ፓይ ኦቨር 6 ጋር እኩል ነው። ስለዚህ እንጻፈው። ይሄው ስኩዌር ሩት ኦፍ 2 ኖርማሊ እንትኑን ነው የወሰድነው
modulus ማለት ነው ከዛ cos pi over 6 ነው ይሄ even function ስለሆነ ከዛ minus i sin pi over 6 ነው ምክንያቱም ይችኛቱም odd function ስለሆነ በዚህ ፎርም ነው የምንጽፈው ከዚያ በኋላ ምንድነው ይመጣልን cos pi over 6 ማለት ነው sin pi over 6 ማለት ነው የሚለው ነገር እንሰራለን ማለት ነው በነገራችን ላይ pi over 6 ማለት 30 ዲግሪ ነው cos 30 ዲግሪ ማለት ነው ስንል root 3 over 2 ነው ስለዚህ እንጻፈው አብረን ሳይኑ ደግሞ እንደዚሁ 1 over 2 ነው የሚሆነው ስለዚህ ስንተካከው ምን ይመጣልና square root of 2 into እናረግና the cos value of pi over 6 or 30 ዲግሪ ማለት ነው the cube sorry the square root of 3 over 2 minus i sin i 1 over 2 ይመጣልና ከዚያ በኋላ ምን እንደምናረገው ይሄኛውን እናባዛው root 2 times root 3 ማለት root 6 ይመጣላችሁ over 2 አደረጋችሁ root 2 times 1 ማለት root 2 ነው ከዛ በኋላ over 2 አደረጋችሁ ይሄ እንግዲህ ምን ይባላል አንደኛው ምንድነው root ነው ማለት ነው ለማን ለዚህኛው square root ነው ማለት ነው በሌላ አነጋገሩን ማለት ነው ይሄንን በኖርማሊ ይሄንኛውን square ስታረጉት ማለት ነው ይሄን ቁጥር square አድርጉት ይሄን ቁጥር square ስታረጉት ይሄን መልሶ ይሰጣችኋል ይሄን ቁጥር ይሄን ቁጥር ይሰጣችኋል ቼክ አድርጉት ይሄን ስኩዌር ስታረጉት ይሄን ቁጥር ይሰጣችኋል ማለት ነው ነገር ግን ይሄ ብቻ አይደለም አሁንም ስኩዌር ተደርጎ ይሄን ቁጥር የሚሰጠን ነው ስለዚህ የ4k = 1 የሚለውን ነገር እንሰራና ጥያቄያችንን እንጨርሳለን ማለት ነው 4k = 1 ሲሆን ደግሞ እንደዚሁ በተመሳሳይ ሁኔታ c1 = 2 square root of 2 is the power of i minus pi over 6 plus ፓይ ነው እናደርገው ምክንያቱም በኬ ዋጋ አንድን ተካ ነው ማለት እዚህ ላይ ለብበሩ ፓይ ኬ ነበር ነው የሚለው በኬ ቦታ 1ን ስንተካ ፓይ ይመጣልና ከዚያ በኋላ ምንድነው ፓይ ማይነስ ፓይ ኦቨር 6 ይመጣላችኋል ከዛ ስቀናነሱት ይሄ ቫልዩ ይመጣላችኋል ዘ ስኩዌር ሩት ኦፍ 2 ኢዝ ዘ ፓወር ኦፍ አይ ፓይ ኦቨር 5 ኦቨር 6 ፓይ ይመጣላችኋል ከዛ ይሄንን በምን ጽፉታላችሁ በፖላር ፎርም ጽፉታላችሁ ማለት ነው ይሄን ፖላር ፎርም ስጽፉት ይሄን ቫልዩ ይመጣላችኋል cos 5 ኦቨር 6 ፓይ ፕላስ i sin 5 over 6 ፓይ ይመጣላችኋል ከዚያ በኋላ ምንድነው መታረጉት እዚህ ላይ ልብ በሉ የ5 over 6 ፓይን ቫልዩን ስንሰራ ደግሞ ምን ይመጣላችኋል minus root 3 over 2 ይመጣላችኋል ሳይኑ ቫልዩ ደግሞ 5 over 6 ፓይ ማለት ነው ሳይኑ ቫልዩ ደግሞ 1 over 2 ነው የሚመጣው ይሄንን ስለ ትሪጎኖሜትሪክ ወደፊት ስንሄድ የምናየው ነገር ነው የሚሆነው በጣም ቀላል ነው ኖርማሊ ግን በካልኩሌተርም ብትሰሩት ይሄንን ቫልዩ ይመጣላችኋል ማለት ነው ይሄን እንግዲህ square root of 2 times minus square root of 2 ማለት minus square root of 6 ነው ይመጣላችሁ ይሄው በኖርማል ዘለ እንደምትመለከቱት over 2 አደረግን ይሄንኛውን እንደዚህ ከማን ጋር ታባዙታላችሁ ከ1 over 2 ጋር ስታባዙት ይሄ ባሉ ይመጣላችኋል ማለት ነው ስለዚህ ይሄን ቁጥር ይሄንኛውን የምትመለከቱን ኮምፕሌክስ ነምበር square ስታረጉት መልሱ ይሄን ቁጥር ይሰጣችኋል ቼክ ማድረግ ትችላላችሁ ማለት ነው ኦኬ ስለዚህ ጥያቄያችን እናጠቃለን ምን እናላለን ዘ ስኩዌር ሩት ኦፍ ዋት 1 ማይነስ ዘ ስኩዌር ሩት ኦፍ 3 i ኢዝ ዋት ኦር r ማለት ነው ምክንያቱም 2 ስለሆነ r ነው የምንጠቀመው እንግሊዘኛው ላይ ማለት ነው ሶ ሲኖት ኢዝ ኢኳልስ ቱ ይሄ የመጀመሪያው ሩት ነው ስኩዌር ሩት ነው ይሄኛው ደግሞ ሁለተኛው ስኩዌር ሩት ነው ማለት ነው ማለትችን ላይ ቅድም እንደነገርኳችሁ ይሄንን ስኩዌር አድርጉትና ይሄንኛውን ስኩዌር ስታረጉት ይሄኛውንም ስኩዌር ስታረጉት ለየብቻ ስኩዌር ስታረጓችሁ ይሄንን ቁጥር ወይንም ይሄንን ኮምፕሌክስ ነምበር ይሰጣችኋል ማለት ነው ስለዚህ ይሄንን ለዛሬ ዝላይ በቀናል ሐሳብ አስተያየቶቻችሁ እንደዙ እንደይለየን ማለት እንወዳለን እናመሰግናለን